መስከረም አንድ ቀን የተወለዱት ጽኑ ኢትዮጵያዊ በህይወት ቢኖሩ የልደት በዓላቸው ይከበር ነበር። ግን በህይወት የሉም፣ አርፈዋል። ታሪካቸው ግን ከኢትዮጵያ አልፎ ደቡብ አፍሪካ ድረስ በደማቁ ተጽፏል። ጉልህ ነው፣ ዘመና ያደበዘዘውም የደበዘዘ ቢመስልም ትላንትን አለማወቅ ይሆናል። የዚህ ግለሰብ ታሪክ የህይወት ጅማሮ እንቁጣጣሽ በመጣው ቁጥር፣ የአፍሪካ ኳስ በተነሳ ቁጥር ስማቸው በደማቁ ይጠቀሳል። ሰላም ያድዋ ሚዲያ ቤተሰቦች፣ እንኳን ለአዲሱ ዓመት አደረሳችሁ። ዛሬ የጅብራተር ፈርጥ ስለሆኑት የአፍሪካ እንዲሁም የዓለም እግር ኳስ ድንቅ ሰው እንነግራችኋለን። እኚህ ሰው ተጫዋቾች በሽያጭ የተሻለ ሀብትን ማካበት እንዲችሉ አድርገዋል። በተጨማሪም አፍሪካ በዓለም የእግር ኳስ ዋንጫ ከሶስት ሀገራት ወደ አምስት ሀገር ተወካዮች ከፍ እንድትል ያደረጉ ናቸው። በ10ኛው የአፍሪካ ዋንጫ ተሳታፊ የነበረው የኢትዮጵያ ብሔራዊ ቡድን አምበል ነበሩ። በካይሮ የአፍሪካ እግር ኳስ ፌዴሬሽን ካፍ ጸሐፊም ነበሩ። በስፖርት መድረክ የሲጃራና የመጠጥ ማስታወቂያ እንዲቀር በጽኑ የታገሉ የቅዱስ ጊዮርጊስና የኢትዮጵያ ብሔራዊ ቡድን የምንጊዜም ኮከብ የነበሩት አንጋፋ የስፖርት ሰው፣ እግር ኳስን በእውቀት ጭምር የመሩ ታላቅ ሰው ናቸው። ልደታቸውን አስመልክተን እንዘክራቸዋለን። ላይክ እና ሰብስክራይብ በማድረግ ከአድዋ ሚዲያ ጋር ቤተሰብ ይሁኑ። በሀገራችንና በዓለማችን ላይ የተሰሙ አዳዲስ ስፖርታዊ መረጃዎችን፣ ሁነቶችን ታዳምጣላችሁ። ወደ ዛሬው መሰናዷችን እንለፍ። በእግር ኳሳችን ታሪክ ውስጥ በጅማሬው ዘመን ከስፖርቱ ጋር አብረው ተነስተው በተጫዋችነት፣ በአሰልጣኝነት፣ በዳኝነት፣ በአመራርነት አለፍ ሲልም በጋዜጠኝነት ያገለገሉት ጋሽ ይድነቃቸው ተሰማ ውለታ መዘንጋትን እንደምን ይቻል ይሆን? ታላቅ የእግር ኳስ ሰው የሚለው ስያሜ ለዚህ የሀገር ባለውለታ፣ የኢትዮጵያና የአፍሪካ ኩራት ልካቸው አይደለም ትላላችሁ? ቅዱስ ጊዮርጊስ 1928 ላይ ተመስርቶ የመጀመሪያውን ጨዋታ አራራት ከተባለ የአርመን ኮሚኒቲ ቡድን ጋር ለማድረግ ቀጠሮ ቢይዝም አንድ ተጫዋች ጎሎ ነበር። የቡድኑ አባላት በቦታው ያልተገኘውን ጓደኛቸውን ፍለጋ ተንከራተቱ። እንዴትም መሸነፍ እንደሌለባቸው ያውቃሉ። ግራ በተጋቡበት ወቅት ታዲያ በነጋድራስ ተሰማ ሸቴ ግቢ የቄስ ትምህርት ሲማር የሚያውቁትን አንድ ታዳጊ በመንገድ ሲያልፍ ያገኙታል እና ቆሎ ሊገዙለት ቃል ገብተው እንዲጫወትላቸው ያግባቡታል። እሱም በሐሳቡ ተስማምቶ በተጫዋችነት ተሰለፈ። ቅዱስ ጊዮርጊስ ጨዋታውን 2-0 ሲያሸንፍም አንድ ጎል አስቆጠረ። በዚያ ጨዋታ የጀመረው የታዳጊውና የቅዱስ ጊዮርጊስ ቁርኝነት ለ23 ዓመታት ዘለቀ። እግር ኳስን በዚህ መልክ የጀመረው ታዳጊ ከዓመታት በኋላ ከሀገር አልፎ በአህጉርና በዓለም አቀፍ የእግር ኳስ እንቅስቃሴ ላይ ተጽዕኖን ያሳረፈው ዛሬ የምንዘክረው ክቡር ይድነቃቸው ተሰማ ነበረ። ክቡር ይድነቃቸው ተሰማ ከአባታቸው ከባለቅኔ ከነጋድራስ ተሰማ ሸቴና ከእናታቸው ከወይዘሮ ሙላቷ ገብረስላሴ መስከረም 1 ቀን 1914 ዓ.ም በጅማ ከተማ ነበር የተወለዱት። እንደ ማንኛውም የዘመኑ ልጆች በቄስ ትምህርት ቤት አልፈው ከ6 እስከ 14 ዓመት ዕድሜያቸው ዘመናዊ የፈረንሳይኛ ትምህርት በአሊያንስ በዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤቶች ተከታትለዋል። ዕድሜያቸው 14 በሆነበት ጊዜ ጣሊያን ኢትዮጵያን በመውረሩ በጣሊያን ሚስዮን ትምህርት ቤት በመዘዋወር ለሀገር ተወላጅ የሚሰጠውን ትምህርት አጠናቀዋል። በአራራቱ ጨዋታ መነሻነትም ከ45 ዓመታት በላይ በስፖርት ውስጥ አሳልፈዋል። በ23ቱ ዓመት የቅዱስ ጊዮርጊስ ቆይታቸው ዝነኛ ተጫዋች ከመሆናቸውም ባለፈ ቡድኑን በአምበልነትና በአሰልጣኝነት አገልግለዋል። የኢትዮጵያ ብሔራዊ ቡድንን በ1940 ከተቋቋመ በኋላ በ15 ጨዋታዎች ሀገራቸው ወክለው ተጫውተዋል። ከዚህ በተጨማሪ የብሔራዊ ቡድኑ ዋና አሰልጣኝ በመሆን በ3ኛው የአፍሪካ ዋንጫ አሸናፊ አድርገውናል። ከመጫወትና ከማሰልጠን ባለፈም ኳስን በመዳኘት የእግር ኳስ ዳኞችን በማሰልጠን አንዳንዴም በሬዲዮ ኳስ በማስተላለፍ
የእግር ኳስ ክለቦችን ፌዴሬሽኖችን በማደራጀት ያሁኑን የአዲስ አበባ ስቴዲየምን ጨምሮ የስፖርት ማዝወተሪያዎችን በማስገንባት ዓለም አቀፍ የስፖርት ጉባኤዎች ላይ ንቁ ተሳትፎ በማድረግ የስፖርት ህጎችና ደንቦች ወደ አማርኛ በመተርጎም በመከተል ሚኒስተርነት የኢትዮጵያ ስፖርት መሪ በመሆን የአፍሪካ እግር ኳስ ፌዴሬሽንን በስኬት በመምራት እንዲሁም በፊፋ ስራ አስፈጻሚ ኮሚቴ ውስጥም በአባልነት በመካተት እድሜ ዘመናቸውን በእግር ኳስ ውስጥ ኖረዋል። እነዚህ ነገሮች በአንድ ሰው እድሜ ይፈጸማሉ ብሎ ማሰብ ቢከብድም ክቡር ይድነቃቸው ተሰማ ግን አሳክተው ታልፈዋል። የጣሊያን አገዛዝ ካበቃ በኋላ አቶ ይድነቃቸው በፍጥነት በእግር ኳሱ ማህበረሰብ ውስጥ ስመጥር ተጫዋች፣ ዳኛና አስተዳደር በመሆን በነበራቸው የተለየ የማስተባበር ክህሎት፣ የፖለቲካ አረዳድ፣ ኳስን የሚጫወቱበት መንገድና የመምራት ችሎታ ከልጅነት ጊዜያቸው ጀምሮ በኩዮቻቸው ዘንድ የተለየ ከበሬታን አግኝተውበታል። ገና በ22 ዓመታቸው ተጫዋች ሆነው ሳለ ነበር የማስተዋወቂያ ሚኒስቴር በነበሩት ክቡር አቶ አምደ ሚካኤል ደሳለኝ በተደረገላቸው ድጋፍ የስፖርት ጽፈት ቤት ያቋቋሙት። በወቅቱ ጽፈት ቤቱ በገንዘብ ጥረት ምክንያት ስራውን ማከናወን ቢያዳግተውም ከአራት ዓመታት በኋላ በድጋሜ ተጠናክሮ ስራውን እንዲጀምር አደረጉ። 1944 ደግሞ ነገሮች እየተስተካከሉ ሄደው የኢትዮጵያ እግር ኳስ ፌዴሬሽን ተመሰረተ። ይድነቃቸውም ዋና ጸሐፊ ሆነው በመመረጥ የሙሉ ጊዜ ስራቸውን መስራት ጀመሩ። በዚህ የመተዳደሪያ ደንቦችን ወደ አማርኛ በመመለስ ተቋሙን አጠናከሩ። የኢትዮጵያ ሻምፒዮና ውድድርና የኢትዮጵያ ብሔራዊ ቡድን ዓለም አቀፍ ጨዋታዎችን በማስጀመር ረገድ ትልቅ ሚና ነበራቸው። እግር ኳስ በሀገር ውስጥ እንዲተዋወቅና መስመር እንዲይዝ ከማገዛቸውን ባለፈ የታላቁ ሰው አህጉራዊ ተጽዕኖም መታወስ አለበት። የአፍሪካ እግር ኳስ ፌዴሬሽን በ1949 ካርቱም ላይ በሱዳን፣ በግብጽና በኢትዮጵያ እንዲሁም በደቡብ አፍሪካ አባልነት ሲመሰረቱ የተቋሙን መተዳደሪያ ደንብ በመቅረጽ ረገድ አስተዋጽኦ ሲያደርጉ የስራ አስፈጻሚ ኮሚቴ አባል በመሆንም አገልግለዋል። በዚሁ ዓመት የተጀመረውን የአህጉሪቱን ውድድርም ሀገራችን ከአምስት ዓመታት በኋላ አስተናግዳ ባለድል እንድትሆን በአሰልጣኝነት ታላቅ ታሪክን ጽፈዋል። በማስተዳደሩ ረገድ በካፍ ውስጥ የነበራቸው አስተዋጽኦ ከሚወደሱባቸው ነጥቦች አንዱ ነው። በደቡብ አፍሪካ ይካሄድ የነበረውን የአፓርታይድ ስርዓትን በመቃወም ሀገሪቱ በአህጉራዊ ውድድር ላይ እንዳትሳተፍና ከካፍ እንድትገለል ጫና በማሳደራቸውም ይታወቃሉ። የታላቁ ሰው የጸና አቋምም ካፍ ሀሳባቸውን ተቀብሎ በ1951 ሀገሪቱን በማገድ በአስከፊው ስርዓት ይማቀቁ ለነበሩ ደቡብ አፍሪካውያን ተስፋ ሆኗል። በወቅቱ አፓርታይድ በፊፋም ሆነ በዓለም አቀፉ የኦሎምፒክ ኮሚቴ ተቀባይነት ነበረው። እነዚህ ትልቅ የስፖርት ተቋማትም የካፍ ውሳኔ ፖለቲካንና ስፖርትን የሚቀላቅል በሚል አጣጥለውት ነበረ። በ1956 በካይሮ 23 የአፍሪካ አባላት ፌዴሬሽኖች በተሳተፉበት ጉባኤ ይድነቃቸው ተሰማ የካፍ ምክትል ፕሬዝዳንት ሆነው ተሾሙ። ይድነቃቸው በዚህ የስልጣን ዘመናቸው ወቅት ካከናወኗቸው ነገሮች ግንባር ቀደሙ የአፍሪካ ክለቦች ሻምፒዮና መጀመር ሲሆን በ1957 በጃፓን ቶኪዮ በተደረገው የፊፋ ጠቅላላ ስብሰባ ላይ ኢትዮጵያ፣ ግብጽና ጋና በህብረት በአፓርታይድ አገዛዝ ላይ ጥያቄን አቀረቡ፣ እንድትታገድም ሞገቱ። ጥያቄው ባልተጠበቀ ሁኔታ ተቀባይነትን አግኝቶ ደቡብ አፍሪካ ከፊፋ ውጪ እንድትሆን ተደረገ። በተመሳሳይ በእንግሊዝ ቅኝ ግዛት ስር የነበረችው ሮዲሺያ ያሁኗ ዚምባብዌ ከፊፋ እንድትታገድ ይድነቃቸው ከፍተኛ ሚናን ተጫውተዋል። በ1962 በሜክሲኮ የተደረገው የፊፋ ጉባኤ ላይም ከተፈሪ በንቲ ጋር በጋራ የህግ መዝገብ በማዘጋጀትና መዝገቡ ለአባላት ሀገራት እንዲቀርብ ማድረግ ከፍተኛውን ሚና ተጫውተዋል። በ1971 አፍሪካ በዓለም ዋንጫ ላይ ኮታዋ እንዲጨምር ጥያቄን አቀረበች። ጥያቄው በአብዛኛው የፊፋ አባል ሀገራት ላይ ተቀባይነትን በማግኘቱ በ1974 የዓለም ዋንጫ ጀምሮ
የአፍሪካ ኮታ ከሁለት ከፍ እንዲል ተደረገ። ከዚህ በኋላ የነበሩት ጭማሮችም ይድነቃቸው ለማየት ባይታደሉም በሃቬላንች የስልጣን ዘመን የአፍሪካ ኮታ በ1986 የዓለም ዋንጫው ላይ ከ24 ተሳታፊዎች ወደ 3 በ1990 ከ32 ተካፋዮች ወደ 5 ከፍ ብሏል። ይድነቃቸው ከ1965 ጀምሮ አራተኛው የፌዴሬሽኑ ፕሬዝዳንት በመሆን ለአራት የስልጣን ዘመናት ማለትም ህይወታቸው እስካለፈበት ጊዜ ድረስ በፕሬዝዳንትነት መርተዋል። በዚህ የስልጣን ዘመናቸው ለአፍሪካ የእግር ኳስ የተለያዩ ስራዎችን ሰርተዋል። የትንባሆና የአልኮል ማስታወቂያዎች በአፍሪካ ስታዲየሞች እንዳይሰቀሉ በማድረጋቸውም እንደ ድርጅት አፓርታይድን በመቃወማቸው በ1968 በአዲስ አበባ የተጀመረውን የስልጠና ፕሮጀክት በሁሉም የአፍሪካ ዞኖች በማስቀጠል በሺዎች የሚቆጠሩ አፍሪካውያን ዳኞች፣ አሰልጣኞች፣ የእግር ኳስ አስተዳደር፣ የህክምና ሌሎችን ባለሙያዎች እንዲፈሩ በማገዛቸው ድንቅ ስራን ሰርተዋል። የአፍሪካ ዳኞችና ባለሙያዎች ዓለም አቀፍ ውድድሮች ልምድን እንዲቀስሙ ማድረጋቸው አፍሪካ በራሷ ሐኪሞች፣ አሰልጣኞችና ዳኞች ራሷን እንድትችል በማድረጋቸው ይድነቃቸው ለአፍሪካ እግር ኳስ ከሰሯቸው ከብዙ በጥቂት ናቸው። ታላቁ የእግር ኳስ ሰው ለእግር ኳስ በሰጡት እድሜያቸው ዘርፈ ብዙ ሙያተኞችን በትጋት አፍርተዋል። ነሐሴ 13 ቀን 1979 በካንሰር ህመም ምክንያት በተወለዱ በ65 ዓመታቸው ከዚህ ዓለም በሞት ተለይተዋል። እኚህ ታላቅ የሀገር ባለውለታ ካጣናቸው ከ30 ዓመታት በላይ ተቆጥረዋል። ቅዱስ ጊዮርጊስ እንደ ክለብ በስማቸው የታዳጊ ውድድሮችን በማዘጋጀት የገነባውን ማሰልጠኛም በስማቸው በመሰየም ሕያው አድርጓቸዋል። አቢሲኒያ ባንክም በስማቸው አንድ ቅርንጫፍን ሰይመዋል። ክቡር ይድነቃቸው አልፈዋል። ታሪካቸው ሕያው ነው።